ተማሪዎች እንዴት ናችሁ? ያለፈው ቪዲዮ ላይ ስለ ኢንትረስት ወይም ወለድ አንዳንድ ነገሮችን አይተን ነበር እና በዚህ ቪዲዮ ደግሞ ሁለት አይነት ኢንትረስት ወይም ደግሞ ሁለት አይነት ወለዶች እንዳሉ እንማራለን። ያለፈው ቪዲዮ ላይ እኔ ነበርኩኝ ለእናንተ ገንዘብ ያበደርኳችሁ። አሁን ደግሞ እናንተ ለኔ ታበድራላችሁ። ለምሳሌ ዛሬ እናንተ ለኔ 100 ብር ሰጣችሁኝ እንበል። እናንተ ይሄንን 100 ብር ሰጣችሁኝ። ከዛ እኔ የዛሬ አመት ለእናንተ ምንድነው የሰጣኋችሁ? ያኛውን 100 ብር መልሼ የሰጣኋችሁ። ከዛም እንደገና 10 ብር ትርፍ ወይም ደግሞ ወለድ አድርጌ ሰጠኋችሁ ማለት ነው። ያው በፊት እንደተነጋገርነው ፕሮፊት እና ወለድ ትንሽ ይመሳሰላሉ። ማለቴ ፕሮፊት ማለት ትርፍ ነው፣ ወለድ ደግሞ ኢንትረስት ነው። ግን በዚህ ምሳሌ ላይ እናንተ ይቺን 100 ብር ለኔ ሽጣችሁ 10 ብር እንዳተረፋችሁ አርጋችሁ ብታስቡት እቺ ወለድ ከትርፍ ጋራ ተመሳሳይነት እንዳላት ትገነዘባላችሁ። ስለዚህ እናንተ የዛሬ አመት ማለት ነው፣ እናንተ የዛሬ አመት ከኔ 100 ብር ሲደመር 10 ብር በጠቅላላ 110 ብር ትቀበላላችሁ ማለት ነው። ስለዚህ እቺኛዋ 10 ብር ኢንትረስት ወይም ወለድ ትባላለች። በፊት እንዳየነው ደግሞ እቺኛዋ 100 ብር principal ትባላለች፣ ወይም በአማርኛ ዋናው ዕዳ ይባላል ማለት ነው። ይሄኛው ዋናው ዕዳ ትባላለች፣ እቺኛዋ ደግሞ ወለድ ትባላለች ማለት ነው። እና እቺኛዋ ወለድ ብዙ ጊዜ ከፕሪንሲፓሏ ጋር በፐርሰንት ከፕሪንሲፓሏ ላይ በፐርሰንት ነው የምትቀመጠው። ለምሳሌ እንግዲህ በዚህ እናንተ ያለፈው አመት ስታበድሩኝ 100 ብር አበድራችሁ፣ እኔ ደግሞ 110 ብር አድርጌ 10 ብር ኢንትረስት ወይም ወለድ አድርጌ ነው የመለስኩላችሁ። ስለዚህ ብዙ ጊዜ በፐርሰንት መልኩ ነው የምናስቀምጣት። ይሄ ማለት ኢንትረስቱ ሲካፈል ለፕሪንሲፓሉ አድርገን ሲባዛ በመቶ ነው የምናደርገው። ወይም ደግሞ በአማርኛ ማድረግ ከፈለግን ወለዱ ከዋናው ዕዳ ከዛ ሲባዛ በመቶ እናደርጋለን ማለት ነው። አሁን በዚህ ጊዜ ላይ ፕሪንሲፓሉ 100 ብር ነው አይደል? ዋናው ዕዳ 100 ብር ነው። ስለዚህ 100 እናደርግና ከዛ ኢንትረስቷ ወይም ደግሞ ወለዷ 10 ብር ናት። ከዛ ያው ፐርሰንት እናደርጋለን ማለት ነው። ከዛ በዚህ ጊዜ ስንት ነው ማለት ነው? ይሄ 10% 1/10 ማለት 0.1 ነው። ከዛ 0 የዴሲማል ነጥቧን ወደ ቀኝ ወደ ሁለት ቦታ ሶስዳት 10% ይመጣል ማለት ነው። ስለዚህ ይሄ 10% ኢንትረስት ወይም ወለድ ያለው ብድር ነው ማለት ነው። እንግዲህ ያለፈው ቪዲዮ ላይ እንደተነጋገርነው ለምንድን ነው እቺ 10 ብር የተጨመረችው? ያው እናንተ ስታበድሩኝ 100 ብር ስታበድሩኝ እኔ 100 ብር በመለስላችሁ፣ ያንን ገንዘብ ግን ለአንድ አመት ያህል እኔ ጋር ሲቆይ እናንተ ያንን ገንዘብ ልትጠቀሙበት አትችሉም። ስለዚህ እናንተ የሆነ አገልግሎት ነው ለኔ የሰጣችሁኝ። ስለዚህ ለዛም ነው ያንን የተገለገልኩበትን 10 ብር የምከፍለው ማለት ነው። እና አሁን ይሄ ወለድ ላይ ወለዱ ይሄ ግብድር ላይ ወለዱ 10% ነበረ። ስለዚህ እናንተ የግድ 100 ብር ብቻ አይደለም የምታበድሩኝ አይደለ? አሁን እኛ ምንም ችግር የለም ሊና፣ እኛ ልናበድርሽ እንችላለን። ስትፈልጊ 1000 ብርም ልናበድርሽ እንችላለን ካላችሁ እና ነገር ግን ወለዱ ወይም ኢንትረስቱ ሁሌም 10 ብር ከሆነ እኔ ከአንድ አመት በኋላ ወይም የዛሬ አመት ስንት ብር ነው ለእናንተ መመለስ ያለብኝ? እንግዲህ 1000 ብር ነው የሰጣችሁኝ። ስለዚህ ፕሪንሲፓሉ ወይም ዋናው ዕዳው 1000 ብር ነው። ከዛ ደግሞ እንደገና የ10% እንትን አለብኝ ኢንትረስት አለብኝ ወይም ወለድ አለብኝ። ስለዚህ
1000 ብሩን ሲደመር የ1000 10% አይደለ? የ1000 10% አድርጌ ነው ዋና ወይም በጠቅላላ ስንት እንደምከፍላችሁ ከአንድ አመት በኋላ ማወቅ የሚቻለው። ስለዚህ ይሄ ማለት 1000 ሲደመር የ1000 10% ደግሞ 100 ብር ነው። ስለዚህ 1000 ሲደመር 100 1100 ብር አድርጌ እከፍላችኋለሁ ማለት ነው። ስለዚህ በዚህ ስምምነት ላይ እቺ 10% መሆኗ በጣም አስፈላጊ ሐሳብ ናት። ምክንያቱም ከአንድ አመት በኋላ ስንት ብር እንደምከፍል የማውቀው እቺ 10% ከፕሪንሲፓሏ ላይ የዚህ ፕሪንሲፓሏን 10% ከዛ ፕሪንሲፓሏ ላይ ደምሬ እንደማገኛት ስለማውቅ ነው። ተማሪዎች ልክ ይሄ ቪዲዮ እንደጀመረ ስለ ሁለት አይነት ኢንትረስቶች ወይም ወለዶች እንማራለን ብዬ ነበረ እና አሁን ስለነሱ ነው የምናየው ማለት ነው። እንግዲህ አሁን ለምሳሌ ከአንድ ሰው ወይም ከጓደኛ ይልበለው ኢንትረስቱ ወይም ወለዱ 10% እና ፕሪንሲፕሉ ወይም ዋናው እዳው 100 ብር የሆነ የብድር ስምምነት አደረኩ እንበል። እንግዲህ 100 ብር ማለት ገና በመጀመሪያ የወሰድኩት የገንዘብ መጠን ማለት ነው። 10% ደግሞ የዚህ የ100 ብሩ 10% ነው ማለት ነው። እንደ ኢንትረስት ወይም ደግሞ እንደ ወለድ የሚቆጠርብኝ እና ጥያቄው የሚለኝ how much do I owe in 10 years ይለኛል። ከአስር አመት በኋላ ስንት ብር መክፈል አለብኝ ማለት ነው። እና ያለፉት ምሳሌዎቻችን ላይ ለአንድ አመት ነበረ ብድር የፈጸምኩት ማለትም ከአንድ አመት በኋላ ከተበደርኩት ያን ገንዘብ ከአንድ አመት በኋላ መመለስ አለብኝ ከወለዱ ወይም ከኢንትረስቱ ጋራ። ግን ይሄ የአስር አመት የብድር ስምምነት ነው እና አሁን በዚህ አመት ስንት ብር ነው የወሰድኩት ካበዳሪዬ? በዚህ አመት 100 ብር ነው አይደል የወሰድኩት? ምክንያቱም ከአበዳሪዬ 100 ብር ነው የተቀበልኩት። ስለዚህ በዚህ አመት 100 ብር ተቆጠረብኝ ማለት ነው። ከዛስ ከአንድ አመት በኋላ ያንን 100 ብር የዛን 100 ብር አለ እንዳለብኝ ያው ተቆጥሮብኛል። ከዛ ደግሞ እንደገና የአንድ አመት ኢንትረስት ወይም ወለድ አለብኝ። ስለዚህ ከአንድ አመት በኋላ 100 ብር ላይ የሚቆጠርብኝ ኢንትረስት ወይም ወለድ ስንት ነው? 10 ብር ነው አይደለ? ለምን የ100% 10 ብር ስለሆነ። ስለዚህ በጠቅላላ 100 10 ብር ነው ያለብኝ ማለት ነው። ከዛስ ሁለተኛው አመት ላይስ? በሁለተኛው አመት ላይ ደግሞ 100 ብር ያው 100 ብር እንዳለብኝ ነው አይደለ? ከዛም በኋላ እንደገና ምንድነው የሚደመርብኝ? ያቺ 10% አይደለ? ስለዚህ ያቺ 10% አለች። ከዛ ደግሞ እንደገና ሌላ ይቺ 10% አለች አይደለ? ከዛ ደግሞ ሁለተኛ አመት ሲያልፍ ደግሞ ሌላ 10%። የማን 10%? የመጀመሪያ ወይም የፕሪንሲፕሉ 10% ማለት ነው። ከዛስ በሶስተኛው አመትስ? በሶስተኛው አመት ልበለው ያው የ100 ብር እንዳለብኝ ነው። ከዛ በሶስተኛው አመት ደግሞ 30 ብር ነው የሚጠበቅብኝ ምክንያቱም የ30 ብር ወለድ ወይም ኢንትረስት ማለት ነው። ምክንያቱም እነዚህ 20 ብሮች አሉ እንደገና በአመት 10 ብር ስለሆነ ወለዴ ወይም ኢንትረስቴ ሲደመር 30 ይሆናል ማለት ነው። ከዛ አራተኛ አመት ያው 100 ብር አለብኝ። ከዛ ደግሞ የአራቱ አመት ወለዶች ወይም ኢንትረስቶች ደግሞ አንድ ላይ ተደምረው 40 ብር ይኖርብኛል ማለት ነው። ከዛ በዚህ መልኩ ይቀጥላል። እንዲሁ እየቀጠለ እስከ 10ኛው አመት ላይ እንደርሳለን። ለምንድነው 10ኛው አመት ላይ የምናቆመው? ምክንያቱም ጥያቄው ራሱ ከአስር አመት በኋላ ነው ያለን ስንት ብር መክፈል እንዳለብኝ ነው የተጠየቁት። ስለዚህ ከአስር አመት ወይም ከ10 years በኋላ ስላለኝ እስከ አስረኛው አመት ድረስ ነው ማየት ያለብኝ ማለት ነው። ስለዚህ ያው 100 ብሯ ያለብኝ 100 ብር የመጀመሪያው የተቀበልኩት ፕሪንሲፕል ወይም ደግሞ ዋና እዳው አይቀየርም።
ከዛ እነዚህ 40 50 60 70 80 90 100 ብለው እስከ 100 ይደርሳል የኢንትረስቱ ወይም የወለዱ መጠን ማለት ነው። ስለዚህ በጠቅላላ ስንት ብር ነው መክፈል ያለብኝ? 200 ብር። 200 ብር ለምን ሆነ? ምክንያቱም እዚህ ጋር ፕሪንሲፕሉ ወይም ዋና እዳው አለ፣ ከዛ ደግሞ እዚህ ጋር ኢንትረስቱ ወይም ወለዱ አለ። ሁለቱ ተደምረው መጨረሻ ላይ ከ10 አመት በኋላ ስንት ብር መክፈል እንዳለብኝ ከከስሌቱ በኋላ ይሄ ነው ማለት ነው 200 ብር። ስለዚህ ጓደኛዬ 100 ብር አበድሮኝ ከ10 አመት በኋላ 200 ብር ይቀበለኛል ማለት ነው። ስለዚህ ይህ አይነት ብድር ወይም ይህ አይነት የኢንትረስት ወይም የወለድ አይነት ሲምፕል ኢንትረስት ይባላል። ሲምፕል ኢንትረስት። ይሄ ለምንድነው ሲምፕል ኢንትረስት ወይም ደግሞ በአማርኛ ቀጥተኛ ወለድ ነው መሰለኝ የሚባለው? ቀጥተኛ ወለድ ለምንድነው እንደዛ የተባለው? የተባለበት ምክንያት እቺ 10% ማለት ነው። 10% አይደል የተሰጠን ጥያቄው ላይ? ጥያቄዋን ለማምጣት ጥያቄዋን ወደ ታች ለማምጣት 10% ነው አይደል የተጠየቅነው? እቺ 10% ሁሉም ቢሆን የፕሪንሲፕሉ የመጀመሪያዋ የተበደርኩት ገንዘብ ማለት ነው፣ የመጀመሪያዋ የተበደርኳት ገንዘብ የሷ 10% ናት በየአመቱ የምትደመርብኝ። እዚህ ጋር አንዴ ተደመረች፣ ከዛ በኋላ እዚህ ጋርም እንደገና አንዴ ተደመረች፣ እንዲህ ያለ እስከ አመቱ ወይም ደግሞ የተበደርኩት ያው የአመታት ጌት የፈረምኩት ፊርማ ከዚህ አመት በኋላ ክፈይ ወይም መልሽ ይባላል። ያ አመት እስኪደርስ ድረስ የዚችን 10% ነው የምከፍለው ሁሌም ቢሆን ማለት ነው። ያ ቀጥተኛ ወለድ ወይም ሲምፕል ኢንትረስት ይባላል። ግን ከዚህ በላይ ደግሞ ትንሽ የሚከብድ ወይም ደግሞ ከዚህ በላይ ደግሞ ትንሽ more complex ወይም ደግሞ የትንሽ ውስብስብ የሆነ የኢንትረስት ወይም የወለድ አይነት አለ። ያኛው የወለድ አይነት ኮምፓውንድ ኢንትረስት ይባላል። ኮምፓውንድ ኢንትረስት በአማርኛ ተደራራቢ ወለድ ይባላል። እና እሱ ደግሞ በተለይ ለአበዳሪው የሚጠቅም አይነት ነው የሚጠቅም የወለድ አይነት ነው። ምክንያቱም አበዳሪው ብዙ ኢንትረስት አግኝቶ በገንዘቡን በማበደሩ ብዙ ገንዘብ እንደገና ሊያገኝ ይችላል ማለት ነው። ስለዚህ ቀጥተኛ የተባለው ሁሌም በየአመቱ የሚከፈለው የወለድ ወይም የኢንትረስት መጠን የመቶ ብር ወይም ደግሞ የመጀመሪያው የተበደርኩት ፕሪንሲፕሉ የዛ 10% ነው። ስለዚህ ይሄ ሊቀየር ይችላል፣ የተበደርኩት የገንዘብ መጠን ሊቀየር ይችላል፣ የኢንትረስቱ ፐርሰንት ሊቀየር ይችላል፣ ይሄ ፐርሰንት ሊቀየር ይችላል። ግን ሲምፕል ኢንትረስት የሚያደርገው ሁሌም ቢሆን በየአመቱ የምከፍለው የወለድ መጠን የፕሪንሲፕሉ የሆነ ፐርሰንት ነው፣ አይቀየርም። እዚህ ላይ 10 10 10 10 ስለዚህ አይቀየርም። ስለዚህ እሱ ነው ሲምፕል ኢንትረስት ወይም ቀጥተኛ ወለድ የሚያሰኘው ማለት ነው። አሁን ደግሞ ስለዛ ውስብስብ የወለድ ስሌት ወይም ደግሞ ስለ ኮምፓውንድ ኢንትረስት ወይም ደግሞ ተደራራቢ ወለድ ስለሱ ደግሞ ትንሽ እንበል። እንግዲህ አሁን እኔ በኮምፓውንድ ኢንትረስት መሰረት ለመቶ ብር ተበደርኩ። ያው ጥያቄው አንድ አይነት ነው፣ መቶ ብር ነው የተበደርኩት፣ ዋና እዳይ መቶ ብር ነው፣ እንትኑም የኢንትረስቱም 10% ነው። ግን ቀጥተኛ ወለድ ሳይሆን ተደራራቢ ወለድ ወይም ኮምፓውንድ ኢንትረስት በዛ መሰረት ኮምፓውንድ ኢንትረስት መሰረት ነው የተበደርኩት ማለት ነው። እስቲ በዚህ አመት 100 ብር ተበደርኩኝ። ከዛ የመጀመሪያው አመት ላይ 100 ብር አለብኝ፣ እሱ አይቀየርም። ከዛ የ100 ብር 10% አለብኝ። ማለትም የ100 ብር 10% ማለት ይሄ ነው አይደለ? የ100 ብር 10% አለብኝ። ይሄን ማለት 100 ብር እንደገና ኢንትረስቱ 10 ብር። ይሄ ከሲምፕል ኢንትረስት ጋር አንድ አይነት ነው። የመጀመሪያ አመት 100 ብር እና 10 ብር ነው የከፈልኩት። በጠቅላላ 110 ብር። በኮምፓውንድ ኢንትረስት ጊዜም 110 ብር ነው የከፈልኩት። 100 ሲደመር
10 ማለት ነው 110 ብር ነው የከፈልኩት። አሁን ግን በሁለተኛው አመት ላይ እየተለዋወጠ ይመጣል። የሁለተኛው አመት ላይ በኮምፓውንድ ኢንትረስት ጊዜ የ110 ብርን 10% ነው የምወስደው። ማለትም የ110 ብርን 10% ነው የምወስደው። ለምን? እቺኛዋ በመጀመሪያው አመት ላይ የምከፍል የነበረብኝ ያለብኝን እዳ የሷን እንግዲህ የ110ዋን 10% ነው መክፈል ያለብኝ እንጂ ገና ስበደር የነበረውን 100 ብር አይደለም መክፈል የሱን 10% አይደለም እንደወለድ ወይም እንደ ኢንትረስት መክፈል ያለብኝ። ስለዚህ የ110 ብር 10% ጨምሬ ያለብኝ እዳ በጠቅላላ ስንት ይሆናል ማለት ነው? 110 አለኝ። ከዛ የ110 10% ደግሞ 11 ነው። ሶስተኛው አመት ላይ ደግሞ የዚች ያለብኝ እዳ 10% እንደገና ወለድ መክፈል አለብኝ። ስለዚህ እዚህ ጋር 110 ሲደመር 11 ስንት ነው? 121። ከዛ እንደገና የ121 10% ነው ያለብኝ። ከዛ የሆነ ቁጥር ይመጣል። እንደዚህ ሁኔታ ነው። አያችሁ? እንትኑ ምንድነው? እዚህ ጋር አድርገው 121 ከዛ ደግሞ ወለዱ ደግሞ ስንት ነው ያለብኝ? የ121 10% ስንት ነው? 12.1 አያችሁ? ምንድነው ለውጡ? በኮምፓውንድ ወይም ደግሞ ተደራራቢ ኢንትረስት ወይም ወለድ ላይ በመጀመሪያ ወለዴ 10 ነበር፣ ከዛ 11 ከዛ 12.1 እያለ እየጨመረ ነው የሚሄደው። ያለፈው ሲምፕል ኢንትረስት ወይም ቀጥተኛ ወለድ ላይ ግን 10 ብር 10 ብር 10 ብር ብቻ ነበር በየአመቱ ወለዴ ነበረብኝ። ስለዚህ ይሄኛው ላበዳሪው ጠቃሚ ነው ማለት ነው። ምክንያቱም የወለዱ ወይም የኢንትረስቱ መጠን በየአመቱ እየጨመረ ነው የሚሄደው ማለት ነው። ስለዚህ ይሄንን መልስ ለመመለስ የሆነ ፎርሙላ አለ። ፎርሙላው ምንድነው? እንግዲህ 100 እናደርግና እንደዚህ ነው የምናደርገው ጊዜ 10። ይሄ ማለት ምን ማለት ነው? ይሄኛው ኤክስፖነንት ነው። የ1.1 በራሱ 10 ጊዜ ተባስቶ ማለት ነው። ይሄ እንግዲህ ፕሪንሲፕሉ ነው ወይም ዋና እዳ የተበደርኩት ማለት ነው። የመጀመሪያ ጊዜ የመጀመሪያው በዚህ አመት የተበደርኩት ነው። ከዛ ይሄ 1.1 ለምን መጣ? ይሄ ማለት እንትኑን ይሄ አንድ አለ እንደገና የአንድ 10% የዋናው እዳ ይሄ ዋናው እዳ በራሱ እንደገና የዋናው እዳ 10% ማለት ነው። ከዛ እሱ በራሱ ለአስር አመት ይሄ አመቱን ነው የሚገልጸው እዚህ ጋር ለአስር አመት። ስለዚህ ይሄ የእንትኑ ነው 10% መሆኑ ነው። በስምምነታችን መሰረት ይህን ብድር እንትኑ ኢንትረስቱ ወይም ወለዱ 10% እንደሆነ ቀድሜ ስለተነጋገርኩ ማለት ነው። ስለዚህ በዚህ ሁኔታ ወይም በዚህ ፎርሙላ ልናገኘው እንችላለን። ስሌቱ ረዘም ስላለ ነው አሁን ብዙ ጠቃሚ ስላልሆነ እሱን ዝም ብሎ ቁጥሮቹ ላይ ማተኮር። ስለዚህም በዚህ ሁኔታ መገኘት ይችላል ማለት ነው። ይሄኛው ዋና እዳው ነው። 200 ብር ቢሆን ኖሮ 200 ይሆን ነበረ። ከዛ ይሄ ያው የዋናው እዳው 100% መከፈል እንዳለበት ነው። ይሄ አንድ ማለት 100% ማለት አይደለም። ስለዚህ የዋናው እዳ 100% መከፈል ስላለበት ነው። ይሄኛው ደግሞ እንደገና ወለዱ 10 የወለዱ የዋናው እዳ 10% ስለሆነ እቺ 10% መሆኗ ነው። 10 ሲካፈል በ100 ማለት 10% ነው። ከዛ ለአስር አመት ስለሆነ ይሄ ብድር የሚካሄደው እቺ 10 አመት የምትለዋ እንደ ኤክስፖነንት ታገለግላለች ማለት ነው። ስለዚህ በዚህ መልኩ ጥያቄው ሊመለስ ይችላል ማለት ነው። ስለዚህ ይሄ ምን ይባላል? ኮምፓውንድ
ኢንተረስት ኮምፓውንድ ኢንትረስት ይባላል። ይሄ ሲነበብ ኮምፓውንድ ነው እና በአማርኛ ምን ይባላል? ተደራራቢ ወለድ። በጣም ጥሩ ተማሪዎች።